የህወሓት ስራ አስፈጻሚ ኮሚቴ አባልና የትግራይ መንግስት ምክትል ፕሬዚደንት ወይዘሮ ፈትለወርቅ ገብረ እግዚአብሔር የትግራይ ሰራዊት ፋሽስት ቡድን ያቀደው የሁለተኛ ዙር የጀኖሳይድ ዘመቻ ለማክሸፍ እንጂ የመሬት መቆጣጠር ፍላጎትና ምኞት እንደሌለው ገለጹ። የትግራይ ወጣት ከሰራዊት ጎን በመሰለፍ የፋሽስቱ ኃይል ሙሉ ለሙሉ ለመደምሰስ ቁርጠኛ መሆን ይጠበቅበታል ሲሉ አክለዋል። ፍርቱና ገብሩ ተጨማሪ አላት። የህወሓት ስራ አስፈጻሚና የትግራይ ምክትል ፕሬዝዳንት ወይዘሮ ፈትለወርቅ ገብረ እግዚአብሔር ሙንጆሪ ነው። ከጣቢያችን ጋር በነበራቸው ቆይታ እንደገለጹት የፋሽቱ የአብይ ቡድንና የአምባገነኑ የኢሳያስ አፈወርቂ አራዊት ሰራዊት እንዲሁም ሌሎች ኃይሎችን ጋብዞ በትግራይ ህዝብ ላይ ለመግለጽ የሚከብድ ግፎችና ጭፍጨፋዎችን ተፈጽመዋል ሲሉ ገለጹ። ቀድሚ ለካብዘዝህ ካብታት ናይ ትግራይ ተጸሪግሙ የጠላት ኃይል ካብዛኛው የትግራይ አከባቢዎች ከመውጣቱ በፊት በትግራይ ህዝብ ላይ ለመግለጽ በሚከብድ ሁኔታ የተለያዩ አሰቃቂ ግፍና ጭፍጨፋ ፈጽሟል። ንጹሃንን ከማቃጠል ጀምሮ ወደ ሽንት ቤት በመክተት ሴቶች ላይ የደረሰው በጅምላ የመድፈርና ጾታዊ ጥቃት ሌላም ለመዘርዘር የሚከብዱ አረመኔያዊ ድርጊቶችን በትግራይ ህዝብ ላይ እየፈጸሙ ይህንን ግን ምን ብለው ሰይመውታል? ህግ የማስከበር ዘመቻ። ህግ ማክበር ለነሱ ይህ እኩይ ተግባር ነው ማለት ነው። እነኚህ ፋሽታውያን በትግራይ ህዝብ አንድነትና አልበገሬነት አብዛኞቹ የትግራይ አከባቢዎች ተጠራርገው የወጡ ቢሆንም አሁንም ሁለተኛውና ተስፋ የመቁረጥ ስሌታቸውን ለመጀመር እቅድ አውጥተው ባላቸው ሁሉ አቅም ለስልጣናቸው ሲሉ የቀረውን የትግራይ ህዝብ ከምድረገጽ ለማጥፋት እንቅስቃሴ መጀመራቸውን ወይዘሮ ፈትለወርቅ ገልጸዋል። ስዕረት ዋላኳ ተሳዕርና አይና ካብ ትግራይ ወፂና እንተ ዘይበሉ የገጠማቸውን ሽንፈት ባያምኑበትም እንደተሸነፉ ስለሚያውቁና የትግራይ ህዝብና ሰራዊቱ የያዘውን አቅም አሳምረው ስለሚያውቁ በተጨማሪም በአጭር ጊዜ ጠራርጎ እንደሚያስወጣቸውና የሚያደርስባቸውን ከባድ ኪሳራ ጠንቅቀው ስለሚረዱ ይህንን ሁኔታ ለመቀልበስ ሰፊ ወታደራዊ ዝግጅቶችን የሚያደርጉበት ሁኔታዎች አሉ። ሰፊ ዝኾነ ወታደራዊ ምድላዋት ዝገብሩሉ ሁኔታ ተሎ ማለት በአሁን ሰዓት የምናካሄደው ትግልም አናስተኛችሁም መጣንላችሁ ያሉ ለሚፎክሩና ለሚንቀሳቀሱ የጥፋት ኃይሎች ባሉበት ሁሉ ለመደምሰስ የምናደርገው ፍትሃዊ የህልውና ትግል እንጂ የአማራ ብሎም የሌሎች አካባቢዎች የመያዝ ምኞትም ፍላጎትም የለንም ብለዋል። ንሕና ንዋጋእ ዘለና ምስትኽወረና ዝመጻ ኃይሊ እኛ የምንታገለው ሊወረን ከመጣ ኃይል ጋር ነው። ለህልውናችን ነው እየታገለን ያለ ነው። ምክንያቱም ህልውናችንን ለማረጋገጥ የግድ መዋጋት ይጠበቅብናል። ከአብዛኛው የትግራይ አከባቢዎች ይውጣ እንጂ ጨርሶ ገና አልወጣም። እኛን ሊያጠቁን ለመጡ ኃይሎች ራሳችንን ለመከላከል የምንወስደው እርምጃ እንጂ ወሎም ይሁን ጎንደር የመያዝ ፍላጎትም የለንም። ሌላ ቦታ የመያዝም ሆነ የማስተዳደር ፍላጎትንም የለንም። ጠላት ያለበት ቦታ ሄደን ነው እየተዋጋን ያለ ነው። እየመጣሁላችሁ ነው እያለን ስላለ ነው። ሰላም አድርግ ሲባል ሰላም አልፈልግም ስላለ በኃይል ነው እንጂ በሰላም አልፋታም ስላለ ግድ ጠላት ባለበት አካባቢዎች ገብተን በሚገባው ቋንቋ መዋጋት አለብን። እንደዛ ካላደረግን ደግሞ የህዝባችንን ዋስትና ማረጋገጥ አንችልም። ውሕስና ህልውና ህዝብና ከነረጋግጽ ስለዘይንኽእል እነዚህ ፋሽታውያንና ወራሪዎች ሆን ብለው በጥይት ያልተበገረውን የትግራይ ህዝብ በረሃብ ለመጨረስ ሁሉም መንገዶችና ሰብአዊ እርዳታዎች ብሎም ማህበራዊ አገልግሎቶች በመዝጋት ሆን ብለው ጀኖሳይድ እየፈጸሙ ነው ብለዋል። ሞንጆሪኖም ናይ ሕዚ ዘሎ ኣብ ትግራይ ጥሜት እንተርኢና ትግራይ ውስጥ ያለው ረሃብ ስንመለከት የዝናብ እጥረት የፈጠረውና ድርቅ የፈጠረው ረሃብ አይደለም። ሰው ሰራሽ ረሃብ ነው። ከማሳው የተወረረ ከጎተራ የተወረረ ህዝብ ነው። መውሰድ ያልቻሉትንም አቃጥለው የትግራይ ህዝብ የሚበላው እንዲያጣ ነው የተደረገው። ብሰንኪ ወረርቲ ሰብ ሰራሕ በመሆኑም ያጋጠመውን ሰው ሰራሽ ረሃብ የሚፈታው የቆየው ባህላችንን በማሳደግና በክንዳችን የጀመርነውን ትግል አጠናክሮ በመቀጠል ነው ሲሉ ወይዘሮ ፈትለወርቅ ሞንጆሪኖ በአጽንኦት ተናግረዋል። በክልተ መንገድ ኢና ክንሰግሮ በሁለት መንገድ ነው ይህንን ችግር የምንሻገረው። አንዱ ህዝብ ለህዝብ በሚያደርገው መደጋገፍ ሲሆን፣ ሁለተኛው ደግሞ በክንዱ ታግሎ ይህንን ስርዓት በማስወገድ ነው። ይህ ስርዓት ለአንዴና ለመጨረሻ እስኪቀበር ድረስ ህዝቡ የራሱ መተጋገዝ መኖር አለበት። እርስ በርሳችን የመተጋገዝ የቆየ ባህል አለን። አንድ ሰውም ቢሆን ሊሞትብን አይገባም። ነንባዕሉ ክተሓጋገዝ ክኽእላሎ የትግራይ ህዝብ በታሪኩም ቢሆን ብዛት ባላቸው መሳሪያዎችና ሰራዊቶች ሳይበገር ህዝቡና መሬቱን እያስከበረ የመጣ በመሆኑ አሁን ለሚመጣው የጥፋት ኃይልም በህዝብ ህልውና የመጣን ጥቃት ሁሉም የትግራይ ተወላጅ ወደ ትግራይ ሰራዊት በመቀላቀል ታሪካዊና ተአምራዊ ጀግንነት እየፈጸመ ይገኛል ብለዋል። ትጅግንነት
ትንጸለ አኽን ስዕሮለና ዝብል ወነህ ጀግንነታቸውንና ጠላትን እንደመስሰዋለን የሚል ወኔያቸው ተአምር ነው። የጠላት ኃይሎች እላያችን ላይ ያደረሱትን ግፍ እንዲቆጣ እንዲነሳሳና አለም በረከከም እንዲል ቆፈው እንደተነካንብ እንዲነቃ አድርጎታል። ይህ ማዕበልም እየቀጠለ ይገኛል። እዙ ሐዝዚ ይቅጽል ይዘል በተያዘ ዜና በመላው ዓለም የሚገኙ ዲያስፖራ ተጋሩ በትግራይ ህዝብ ላይ የተፈጸመውን ጀኖሳይድ በማጋለጥና ዲፕሎማሲያዊ ትግላቸው አጠናክረው መቀጠል እንደሚገባ የህወሓት ስራ አስፈጻሚ ኮሚቴ አባል ወይዘሮ ፈትለወርቅ ገብረ እግዚአብሔር ገለጹም። በአሁኑ ሰዓትም በተጠናከረ ሁኔታ በትግራይ ህዝብ ላይ የተፈጸመ ያለው የጀኖሳይድ ወንጀል በማጋለጥ የዓለም ማህበረሰብ በፋሽስት ቡድን እርምጃ እስኪወስድ ድረስ ትግላቸው አጠናክረው ሊቀጥሉበት ይገባል ሲሉም ተናግሯል። አሁንም ፍርትና ገብሩ ተጨማሪ አላት። አብልዕል ህዝብ ትግራይ ዝበጽሐ ግፍ ዕን በደልን ብሙሉኡ ዓለም ክፈልጦ ንምግባር በትግራይ ህዝብ ላይ የደረሰው ግፍ በሙሉ ዓለም እንዲያውቀው ከፍተኛ የዲፕሎማሲ ስራዎችን አካሂደዋል። ይህ ብቻ ሳይሆን ዓለምም እንዲገረም አድርገዋል። እንደዚህ ያለ አንድነት ህብረት አንድ ቃል ሆነው የደረሰውን ጭፍጨፋ በሙሉ እንዲጋለጥ ተረባርበዋል። ፀሐይና ብርድ እየተፈራረቀባቸው በጉልበታቸው በእውቀታቸው ደከመኝ ሰለቸኝ ሳይሉ ሰርተዋል። የትግራይ ዲያስፖራ ብዙ ነው የሰሩት። እስካሁን ያካሄዱትም በጣም የሚደነቅ ነው። ከዛ በላይ መሄድ ይችላል ወይ ካልን፣ አዎ ከዛ በላይ ጫና መፈጠር አለበት የሚል እምነት አለኝ። የዓለም ህግን እየጣሰ ባለው ኃይል ላይ ማድረስ አለበት። አሁንም ቢሆን በክንዳችን ነው። አንለማመጥም። ማለቂያችን በክንዳችን ነው። ግን እንደ ዓለም ማህበረሰብ ይህን ህዝብ ለማዳን በታሪክም ኃላፊነታችን ተጫውተናል የሚሉ ከሆነ መጀመሪያ እየሞተ ላለው ህዝብ ሊደርሱለት ይገባል። በፌዴራል ስርዓት ፍላጎት ግቡ ሲባሉ የሚገቡ ቆሙ ሲባሉ የሚቆሙ መሆን የለባቸውም። የተለያዩ የዓለም ህጎች አሉ። የትግራይ ህዝብ የደረሰበትን የረሃብ ደረጃ ታይቶ እርዳታ በመስጠት ረገድ ቀጥታዊ ጣልቃ ገብነት ያስፈልጋል። በተደጋጋሚ የሰላም ጥሪ አድርገናል። ወደ ሰላም እንድንመጣ እነዚህ ይፈጸሙ ብቻ ነው ያልነው። ቀድሞም ወደን ወደ ጦርነት አልገባንም። አሁንም ሰላም ፍላጎታችን ነው። ጦርነቱን ተገደን ነው እያካሄድ ነው ያለ ነው። በጦርነት ምክንያት እየጠፋ ያለው ህይወት እኛም ይሰማናል። የአንድ ሰው ህይወት ብናተርፍ ደስታችን ነው። ትግራይ ህዝብ ህልውና በሰላም ቢረጋገጥ ኖሮ ወደ ጦርነት የምንገባበት ምንም ምክንያት የለም። ናኩናት ናአት ወልወላ ሓንቲ ምክንያት የብልና